እንደምታዩት 15 ብር ከ1 ሳንቲም መጀመሪያ ምንም አይነት ብር አልነበረኝም ብያቸዋለሁ። ሰላም ጤና ይስጥልን ውድ ዩቲዩብ ቻናል የቤተሰቦችና ተከታታዮች እንዴት ናችሁልኝ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ ይዤላችሁ የመጣሁላችሁ በጣም አሪፍ አፕሊኬሽን ነው። በቴሌግራምም በዩቲዩብም ነግራችሁ እንደመረጣችሁት በቀን እስከ 300 ብር እንዴት እንደሚሰራ የሚያሳይ ቪዲዮ ልቀቅልን ብላችሁ ነበር እና እሱን ቪዲዮ አሁን ሰራላችኋለሁ እና አፕሊኬሽኑን ከፕሌይ ስቶር ማግኘት ትችላላችሁ። በጣም አሪፍ አፕሊኬሽን ነው እንዳልኳችሁ በቀን እስከ 300 ብር እና እንደሰራችሁት መጠን ብዙ ታገኛላችሁ እና አፑ ስም ፕሪሚስ ይባላል። ፕሌይ ስቶር ላይ ገብታችሁ ማውረድ ትችላላችሁ። ፕሪሚስ ብላችሁ ሰርች ታደርጉ አንደኛ ላይ ይመጣላችኋል። ይሄው እንደምታዩት አፕሊኬሽኑ ይሄ ነው። እናም አፑን ታወርዱታላችሁ እና እኔ እዚህ ጋር ስላወረድኩት አፕዴት ነው የሚለኝ። እናንተም አፑን ኢንስታል የሚለውን ከመጣላችሁ ኢንስታል አድርጋችሁ መጠቀም ትችላላችሁ። እና አፑ ከወረደላችሁ ይሄ ነው እንደምታዩት ያከበብኩት አፕ ነው እና ወርዶልኛል። እንከፍተዋለን አፑን ማለት ነው። ያው ኢንተርኔት አክሰስ ያስፈልገዋል። በኢንተርኔት ነው ጥያቄዎችን የምንመልሰው ማለት ነው። እና እዚህ ጋር እንደምታዩት ሁለት አይነት አማራጮችን አምጥቶልኛል፣ ሎጊን እና ሳይን አፕ። እናንተ አዲስ ከፋይ ስለሆናችሁ ሳይን አፕ የሚለውን ትጫናላችሁ እና ሳይን አፕ ዊዝ ጎግል የሚላለ ያው ጎግል ኢሜል አካውንታችሁን የምትመርጡለት ሳይን አፕ ዊዝ ጎግል የሚለውን ትጫናላችሁ። እናም ስልካችሁ ላይ የተጠቀማችሁበት ያለው ወይም ደግሞ ሴቭ ሆኖ ያሉትን የኢሜል አካውንቶች ወይም ደግሞ ጎግል አካውንት ያመጣላችኋል። የዛን ሰዓት እናንተ የምትፈልጉትን ጎግል አካውንት ትመርጣላችሁ። ያው አንድ አካውንት ሊኖራችሁ ይችላል። እኔ አሁን የምጠቀምበትን ጎግል አካውንት መርጥለታለሁ። የዛን ሰዓት አካውንት ክሬት አደረጋችሁ ማለት ነው። እኔ አሁን አካውንት ስለከፈት ዌልካም ባክ ነው ያለኝ እንደምታዩት እና እኔ ያው ሎጊን ነው ምለው ድጋሚ ሎጊን ቢያሳያችኋል። እናንተ ግን ክሬት የምታደርጉት ሳይን አፕ ብላችሁ ነው። ያው ቀላል ነው። አሁን ለኔ እንደከፈተልኝ ማለት ነው። እኔ አሁን ደግሞ ውስጡን ፕሮሰሱን አጠቃላይ ብር ሳወጣ ያለውን ስቴፕ ሎጊን ቢ አሳያችኋለሁ ማለት ነው። እና ይሄው እንደምታዩት አካውንት ከፍቼ ስለነበር ዌልካም ነው ያለኝ እና ፋይንድ ማይ ሎኬሽን የሚለውን ነክታችሁ ሎኬሽን አክሰስ አለው ማለት አለባችሁ። አሁንም አለው ፎን ኮል አክሰስ ስጧት፣ ምክንያቱም ፍቃድ ይፈልጋል። እዚህ ጋር ኤክስ በሏት። ያው ይሄ እንትን ነው ሜኒው ነው እና እንደዚህ ይከፍትላችኋል። አፑ ይሄን ይመስላል ማለት ነው። እዚህ ጋር እንደምታዩት ማርኬት ሚላለ ከስር ማርኬት ሚለውስ የተለያዩ ሶስት አይነት የጥያቄ አመላለስ ዘዴዎች አሉ። ማይ ታስክ ሚለው ደግሞ እዚህ ጋር ኮምፕሊት ማይ ታስክ ውስጥ ኮምፕሊት ሚለው ውስጥ እስካሁን የመለስኳቸው ጥያቄዎች እዚህ ውስጥ ይቀመጣሉ ማለት ነው። ይሄው እዚህ ጋር እንደምታዩት የተለያዩ ጥያቄዎች መልሻለሁ። ማርኬት ውስጥ ደግሞ የተለያዩ ጥያቄዎች አሉ። ሰርቪ እና ከላይ እንደማከብላችሁ እዚህ ውስጥ ሎኬት ኤክስፕሎር እና ሰርቪ ሚል አማራጭ አለ። ሶስቱም ላይ የተለያየ ጥያቄ ይመጣላችኋል። ሰርቪስ የተለያዩ ሙሉ አሚል ሊሆን ይችላል። ሎኬት ውስጥ ደግሞ ፎቶ አንሱ ምናምን ነገር ብቻ አሉ ጥያቄዎች፣ እነዛን ትመልሳላችሁ እና መልሳችሁ ብር ካጠራቀማችሁ በኋላ ደግሞ ከስር ፔመንት ሚል ሜትድ አለ። ፔመንቱን ነክታችሁ ይኸው እዚህ ጋር እንደምታዩት ለኔ 14 ብር ከ10 ሳንቲ አለኝ ማለት ነው። ያው እኔ ብዙ ብር አልሰራውም ለእናንተ ለማሳየት ያክል ነው እና ዝም ብዬ እንደ ሲምቦል ነው ትንሽ ብር የሰራሁት እና እሱን ብር ለማውጣት ካሽ አውት ሚለውን ትነካላችሁ። እዚህ ጋር እንደዚህ አይነት ፕሮሞሽን ሲመጣላችሁ ኖቲፊኬሽን ማለት ትችላላችሁ እና ከታች አድ ፔመንት ሜቴድምላለ ይሄን ብር ለማውጣት ያው አድ ፔመንት ሜቴድ ሚለው ሲስነኩ ሁለት አይነት የፔመንት አወጣት ዘዴዎች አሉ። እንደምታዩት ከላይ ሞባይል ቶፕ አፕ እና ኮይን ቤዝ አለ። በሞባይል ቶፕ አፕ ለማውጣት 5 ብር ነው። በኮይን ቤዝ ለማውጣት ደግሞ 43 ብር ነው። ያው ኮይን ቤዝ ይበዛል ብሩ፣ ግን እኛ በሞባይል ቶፕ አፕ ማውጣት እንችላለን። ሞባይል ቶፕ አፕ ሚለውን አንዴ እንጫናለን ማለት ነው እና ሞባይል ቶፕ አፕ በካርድ ነው የሚልክልን። እኛ ካርዱ እንዲላክን የምንፈልገውን ስልክ ቁጥር እናስገባለን። እኔ አሁን የምጠቀመው ስልክ ቁጥር ይሄ ነው። ይሄን አስገባለታለሁ። የዛኔ ሰብሚት ሚለውን በመነካበት ሰዓት ሞባይል ቶፕ አፕ አካውንቱ ሴቭ ይሆናል ማለት ነው። ያው ሴቭ ስላደረኩት ሎድ አያደርግልኝም እና ሰብሚት ነው ስነካ ሴቭ ያደርግልኛል ማለት ነው። እና እዚህ ውስጥ ኮንፊርም ሚለውን በመንካት እኔ ቅድም ሴቭ አድርጌዋል። ኮንፊርም ስለው ብሩን ካርዱን ወደ ቅድሙ ስልክ ቁጥር ይልክልኛል ማለት ነው። እንደምታዩት እዚህ ጋር ሪኩዌስት ይላል። ያው እዚህ ጋር እንደምታዩት 10 ብር ልኮልኛል። ያው በመስመር ላይ ነው ፔንዲንግ ይላል። እስኪገባ ትንሽ እንጠብቃለን። እና አፑ በጣም አሪፍ አፕሊኬሽን ነው። እዚህ ጋር እንደምታዩት 14 ብር ከ10 ሳንቲም ቅድም ነበረኝ። አሁን 4 ብር ከ10 ሳንቲም አሁን 10 ብር ሳወጣ ማለት ነው። እና ያው ጥያቄውን ሎኬት ውስጥ ምናምን የገባችሁ ማግኘት ትችላላችሁ። እኔ ለእናንተ ለማሳየት ያክል ነው እንጂ እዚህ ጋር በጣም ብዙ ጥያቄዎች ይመጣሉ። ያው ሰዓት ጠብቆ ነው የሚመጡት። አሁን እዚህ ጋር እኔ መጀመሪያ ስለመለስኩኝ ያልመጣልኝ
በየደቂቃው በተወሰነ ደቂቃ ያመጣላችኋል። እንደምታዩት ኮምፕሊትድ ብሎልኛል። ከላይ ቴክስት ገብቶልኛል ማለት ነው። ከላይ ይሄው እንደምታዩት ቴክስት በሙሉ በኩል 10 ብር ልኮልኛል ማለት ነው። ቅድም ፔንዲንግ ነበር ያለው እዚህ ጋር ኮምፕሊትድ ብሏል። ቴክስቱን ገብተንያ እና ቴክስቱን እንደምታዩት ቱዴ ሰዓቱን ራሱ ማየት ትችላላችሁ። አሁን የገባልኝ ነው እና በሙሉ በኩል 10 ብር ልኮልኛል እና ደግሞ ቴሌ ሰሞኑን ተጨማሪ ሚልከው አለ ባላንስ እንያ ገብተን አሁን ምንም ባላንስ አልነበረኝም። እስቲ አሁን እንጠይቅ። እንደምታዩት 15 ብር ከ1 ሳንቲም መጀመሪያ ምንም አይነት ብር አልነበረኝም ብያቸዋለሁ። 10 ብር ይገባልኝ አለ። ሰሞኑን ደግሞ ቴሌ 50% ተጨማሪ ከሚሰጠው ጋር 50% የ10 ብር 5 ብር ነው። አንድ ላይ 15 ብር አለኝ ማለት ነው። በጣም አሪፍ አፕሊኬሽን ነው እና እዚህ ውስጥ ገብታችሁ ማየት ትችላላችሁ። ፔመንት ሜቴዱ ሞባይል ቶፕ አፕ ነው። ካሽ አማውንት 10 ብር ነው እና ሪፈረንስ ኮድ ቀደም እንደዛ ላይ በሙሉ ኮድ የላከው 868 እሱ ነው ኮዱ ነው እና በጣም አሪፍ አፕ ነው። ተጠቀሙበት። እና የዛሬው ቪዲዮ ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ደህና ቆዩልኝ። አመሰግናለሁ። ቻው ቻው።